በትግራይ አካባቢ ያለ የፖለቲካ ምህዳር ምን ይመስላል እንቅስቃሴው? ምን ይመስላል የሚለውን ፖለቲካው እስካሁን እኛ ምንም ትልየ ከተመን ነገር የለም እየተንቀሳቀሰን ነው። በአጠቃላይ አሁን ባለው በትግራይ ውስጥ ምንም አማራጭ የተለየ ሐሳብ ማስተናገድ በማይቻልበት ሰዓት ነው ያለ ዝግ ነው ያለ በሩ። ብንመታም ብንገፋም የሆነ ነገር ቢደርሰንም አንንለቃቀስ። ህወሓት የለመደው አዲስ መሐላ ወይም ደግሞ አዲስ ይቅርታ እንጂ በትግራይ ውስጥ አዲስ የፖለቲካ አማራጭ የለም። 27 አመት አስተዳደረ ምን አመጣ ለትግራይ ህዝብ? እኔ ነኝ ንሳባት ገነት መስገባው በኔ ነው ጋህነ መስገባው በኔ ነው ይላል። የትግራይ ህዝብን ግራ ያጋባ ያለበት ወቅት ላይ ነው ያለው። ሌላ ነፃ እንደወጣ የትግራይ ህዝብ ችግር ውስጥ እንዳለ አርገ ማሰብ ራሱ ወንጀልነት ነው። የት ተንቀሳቅሰው ነው? እነሱም እኮ አርናን በር መጀመሪያ ላይ አሁን ባይቶና ምናል እንዲያም የህወሓት መደብቂያ ነው ነምለው ነው ራሱ ባሁን ሰዓት ራሱ ለትግራይ ህዝብ ትልቅ ነቀፍ ነው ብዬ ነው ማምነው። ለባይቶና ራሱ ማለት ምክንያቱም አሁን እየታዩ ያሉ ያየነው ነው። ለነሱ ደሴት የሆነች የትግራይ ካለች እኛ አኛና የትግራይ ህዝብ ውጫ ይጣላት አለው። የትግራይ ህዝብ ጣላት አለው ወይ የሚባለው እንዴ? አሰላልፋችን በደንቆም ብለን ነው እንጂ። አዎ አለው። የትግራይ ህዝብ በጣም ጣላት አለው። አንድ አመት ሙሉ መንገድ ተዘግቶ ጣላት የለውም ልንል? የትግራይ ህዝብ ጣላት ሆነ ያለ ህወሓት ነው። ህወሓት ደግሞ ትግራይ ውስጥ ነው ያለ። ያው የለውጡ ተባባሪ ናቸው ተብሎ ስለሚታሰብ እነሱ እንዳያኮርፉ በሚል እንደፈለጉ እንዲፈነጩ እየተፈለገ ይመስለናል። እና በትክክል ጠላት አለ። የትግራይ ህዝብ ጠላት እኮ አንድና አንድ እኮ ራሱ የመሰከረው ህወሓት ነው። ዛሬ የትግራይ ህዝብ ስለመገንጠል የሚያወራበት ጊዜም የለውም ሰዓትም የለውም። ዛሬ የትግራይ ህዝብ የሚያወራው ስለ መሰረታዊ ነገር ነው። መቼ ነው መሰረታዊ ነገር መቼ ተሟላና ነው ስለ መገንጠል የሚያወራው? ሲጀመር ለመገንጠል እኮ መበደል አለብን። የትግራይ ህዝብ ማን ነው የበደለው? እኔ ሰንስ ከህወሓት የበለጠ በዳ የታገኝቶ ነው የትግራይ ህዝብ የሚገነጠለው?